የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች በስድስት ምዕራፎች በ139 ሐረጎች በ155 ቁጥሮችና በ1759 ቃላቶች እንደዚሁም ደግሞ በ7436 ፊደሎች ዓለምን የሚያስንቅ ጌታን የሚያስናፍቅ ወደ ሰማያት ሰማያት የሚነጥቅ ውድ የሆነውን የጳውሎስን መልእክት እንማራለን። የኤፌሶንን መልእክት አንብባችሁ ስትጨርሱ ዓለምን እንድትንቁ ጌታን እንድትናፍቁ ወደ ሰማያት ሰማያት እንድትነጠቁ የሚያደርጋችሁ ድንቅ መልእክት ነው። ይህ መልእክት ዘመናት ባለፉ ቁጥር ዘመናት በሄዱ ቁጥር ትዝታው የሚርቅ ሳይሆን በብርሃን ሰረገላ እየፈጠነ ወደ እናንተ የሚቀርብ በመለኮታዊ ምስጢርና እውነት የተሞላ የብዙ ሰዎችን ታሪክ የቀየረ ለረጅም ሺህ ዓመት እየተብራራ ያላለቀ አስተምረውስ ያበቁ አላስተማሩኝም አብራርተውስ ያበቁ አላብራሩኝም ብሎ ክስ የሚያቀርብ አስደናቂ መልእክት ነው የኤፌሶን መልእክት። የኤፌሶንን መልእክት እንዳደኩበት ሰፈር እንደተጫወኩበት ሀገር እንደተማርኩበት ያየር ጸባይ በምን ተመስለዋል ካላችሁኝ እንደ ሀገሬ እንደ ኢትዮጵያው እንደ ክረምቱ እንደ ዝናባማው ክረምት ቀዝቃዛ እውነት ነው የኤፌሶን መጽሐፍ። የኤፌሶን መጽሐፍ በክረምት በከተማ ያለመከልከል እንደሚያልፍና ቆሻሻን እንደሚጠርግ ጎርፍ ያለመከልከል የአርጤምሲስን ጎርፍ ከኤፌሶን ከተማ የጠራረገ ሲያንና መላውን ዓለም ለክርስቶስ ኢየሱስ የለየ አስደናቂ የሐዋርያው ጳውሎስ መልእክት ነው። ይህን መልእክት ከሌሎቹ መልእክቶች ሁሉ የሚለየው ሐዋርያው ጳውሎስ እስር ቤት ሆኖ ከጻፋቸው አምስት መጽሐፎች ውስጥ አንደኛው ነው። የሚደንቀው ይሄ መልእክት የተጻፈው ችግር ለመፍታት አይደለም። እንደምታውቁት የቆሮንቶስ መጽሐፍ የተጻፈው ቆሮንቶስ ቤተክርስቲያን ውስጥ የነበረውን ችግር ለመፍታት ነው። የቆሮንቶስ መጽሐፍ 16 ቻፕተር አለው። 16 ችግር አለባቸው። ሰዎቹ በየምዕራፉ ችግር አለባቸው። ጳውሎስ በየምዕራፉ ችግር ነው የሚፈታው። እንደዚሁም ደግሞ የሮሜን መልእክት የገላትያን መልእክት ብትመለከቱት በየዘመናቱ ሰርገው የሚገቡ በክርስቶስ ኢየሱስ አማካኝነት ያገኘነውን ነጻነት ተጠቅመው ባሪያ ሊያደርጉን የሚፈልጉ ሰርጎ ገብ ሐሰተኛ አስተማሪዎች አሉ ብሎ ሐዋርያው ጳውሎስ እነዚህን ሐሰተኛ አስተማሪዎች ለመቃወም የሚጽፋቸው መልእክቶች እንዳሉ ታውቃላችሁ። ዕብራውያን ከተስማማችሁ 14ቱን የአዲስ ኪዳን መጽሐፎች የጻፈ አስደናቂ ሰው ነው ጳውሎስ። ስለዚህ እኔ እንደነገርኳችሁ ዘመን በሄደ ቁጥር በውስጡ ያለው የእውነትና የፍቅር ብርሃንና መንፈስ በትዝታ ከመራቅ ይልቅ በብርሃን ሰረገላ ወደ እናንተ እየቀረበ በሚያስደንቅ ሁኔታ ፍቅርና ህብረትን እንደ ዝናብ እያወረደ የብዙ ሰዎችን ሕይወትና ታሪክ የለወጠ ድንቅ መጽሐፍ ነው። ምናልባት ለማስታወሻ እንዲሆናችሁ የምታስተምሩ አገልጋዮችና አስተማሪዎች ካላችሁ ይህ መጽሐፍ 6 ምዕራፎች 139 አረጎች እንደዚሁም ደግሞ 155 ቁጥሮችና 1759 ቃላቶች እንደዚሁም ደግሞ 7436 ፊደሎች ያሉት አስደናቂ ዘመን የማይሽረው የሐዋርያው ጳውሎስ መልእክት ነው። ጌታ ይባረክ። አሜን። ሰይጣን በጣም የሚከስረው ነገር ቢኖር ሰዎች ኢየሱስን ሲያቆ እንጂ ከጨጓራ ሲፈወሱ አይደለም። የሰይጣን ከፍተኛው ኪሳራ መቼ ይሆናል ብላችሁ ስትሉ ሰዎች በእግዚአብሔር ቃል እነ ሲሞሉ ነው የሚከስሩት። አላዛር ከሞት ተነስተዋል። ተነስተው ግን አልቀረም ተመልሶ ሞቷል። ያላዛር ከሞት መነሳት ዋና ጉዳይ ብርቅ ጉዳይ አይደለም። ሰዎች የመኪና መግዛታቸው ፋይናንሻል ብሬክ ስሩ ማምጣታቸው ወይም ደግሞ በጤና መኖራቸው እንደ አክሱም ሐውልት እንደ ላሊበላ ግንብ ተተክለው እንዲቀሩ የሚያረግበት የግራጋዲዮስ ትክል አይደሉም። እነሱ እንደ ዝም ብለን ዘላለም እዚህ ምድር ተተክለን አይደለም ኖሮ እንሄዳለን። የኤፌሶን መልእክት እንደ ክረምት ቁጠሩት። በክረምት ልብስ እንደምትደርቡ የሐዋርያው ጳውሎስ የኤፌሶን መልእክትም ጸጋን የሚደርብ በክረምት ተቀላጭ አይደለ አሮጌ ነገር በጠቅላላ አልፎ አዲስ ነገር እንደሚመጣ ለአዲሱ ዘመን ተስፋ እንደምታረጉ እንደዛ ይሄ የሐዋርያው ጳውሎስ የኤፌሶን መልእክት አሮጌውን ሰው ከእናንተ ላይ ገፎ አዲሱን ሰው እንድትለብሱ የሚነግራችሁ አስደናቂ በፍቅር በቸርነት በበጎነት በምህረት እና ከዚህ ጋር በተያዙ መለኮታዊ እውነቶች የተሞላ መልእክት ነው የኤፌሶን መልእክት። እድሜ ስትጨምሩ ጣፋጭ ነገር ትቀንሳላችሁ፣ ስኳር ትቀንሳላችሁ። ሐኪም ይመክራችኋል፣ ጣፋጭ ነገር ቀንስ ይላችኋል። ሰው በክርስትና ህይወቱ በእድሜው እየጨመረ ሲመጣ ጣፋጭ ነገር መቀነስ አለበት። ጣፋጭ ነገር ማለት ትንቢት ማለት ነው። መቀነስ አለበት። ለአይነት ነው ጠብ ማድረግ ያለብህ።
እንዶ ዝም ብለ ባዶን ስጡኝ ነው ማለት ያለብ ያ ማለት ነው ማቹር አርግ ያለው ከፍ ይያልኩ ነው በልጅነት በአምስት ማንኪያ የሚመር ቡና ከፍ ስትል ዝም ብለንም ተጣጣው ይያደክ ስትመጣ ጣፋጭ ነገር እየቀነስከንም ተጣጣው ያ ብቻ አይደለም በኮንክሪት የተሰራ ቤት ዝናብም ውሃም ቢነካው አይፈርስም ጅብሰም ግን የጠጣ ካያችሁት ፈጣን ነው ግን ውሃ ከጠጣ መውረጃው ቅርብ ነው ብዙ ሰዎች ካልተለሰኑ በየስድስት ወሩ በየሶስት ወሩ የማይኖሩት በእግዚአብሔር ቃል ኮንክሪት አይደለም ይኖሩት አቤት ከትንቢት ከትንቢት ሲያልፍ ደግሞ በቴክኒክ የትንቢትና የቴክኒክ ዘመን ከኢትዮጵያ ምድር ላይ ፌዝ አውት አርጓል ከዚህ በኋላ አሜን ምን ማለት መሰለ በቴክኒክ ማለት በመጀመሪያ ደረጃ በትንቢት እንድትመጣ በትንቢት ደግሞ መተስተታ በቃ በቴክኒክ እንድትኖር እንደ ኢትዮጵያ ኤርላይንስ ይያልን በር ላይ አንተ እንድትመጣ እንይያልን የተለያዩ ነገሮች ያደረግንልህ ቸርች እንድትመጣ ምናረግበት ዘመን አይደለም ካሁን በኋላ የሁለተኛ ጢሞቴዎስ እንደገና የፊልጵስዩስ የቆላሲያስ እንደዚሁም የኤፌሶንና የፊሊሞን አመልክት አምስቱ የስር ቤት መልእክቶች ተብሎ የሚጠሩት መካከል አንደኛውና ዋንኛው ነው በተለይ ይሄ መጽሐፍ ቡክ ኦፍ ሪቪሌሽን የመገለጥ መጽሐፍ የሚባል ወይም ደግሞ በሌላ አንዳንድ የስነ መለኮት ምሁራን ሲናገሩ ምን ይላሉ የኤፌሶን መጽሐፍ ትንሹ መጽሐፍ ቅዱስ ነው ብለው ይላሉ በአጠቃላይ በሁሉም ከዘፍጥረት ከዮሐንስ ራእይ በመጣቋቸው መጽሐፎች ውስጥ የተቀመጡ መሰረታዊ ሐሳቦች አንድም ሳይቀሩ በስድስቱ ምዕራፍ በ139ኙ ሐረግ በ155ቱ ቁጥርና በ1759ኙ ቃላቶች እንደዚሁም ደግሞ በ7436 ፊደሎች ውስጥ አጠቃላዩ የመጽሐፍ ቅዱስ ሐሳብ የተቀመጠበት የኤፌሶንን መልእክት ማየት ከመጀመራችን በፊት እንደ መጀመሪያ ሐሳብ የምጽፉ ሰዎች የኤፌሶን ከተማ ብላችሁ ጻፉ የኤፌሶንን መልእክት ወይም የአውራው ጳውሎስ መልእክት ወደ ኤፌሶን ሰዎች ከመያታችን በፊት የኤፌሶን ከተማ ምን ተመስላለች ምን አይነት ከተማ ነበረች የሚለውን ነገር ማየት ጥሩ ነው እንደዚህ አይነት ነገር ኡጋንዳ ውስጥ የሚኖር ሰው ካለ ሊገል ነው እኛ ሀገር ካለ ሊረዳ ነው አዝኖል ነው ስለዚህ ሀገሩን ኮንቴክስት ያገሩን ሁኔታ መረዳት ጥሩ ነው በያሰብኩ እንደዚሁም ደግሞ አውዱን ኮንቴክስቱን ታሪካዊ ባክግራውንዱ ለሚፈልጉ ሰዎች ይሄን ሰተን መገለጡ ለሚፈልጉ ሰዎች በሚከተለው ሳምንት ይዘን እንከተላለን ጌታ ይባርክ የኤፌሶን ከተማ ለሮም ክፍለ ሀገር ለሆነችው ለእስያ ዋና ከተማ የነበረች በዋንኛነት በቀዳሚነት በግሪኮች በግሪክ ቅኝ ገዢዎች አማካኝነት የተቆረቆረች ዘመኑም ደግሞ በ1044 ዓመት ከክርስቶስ ልደት በፊት የተመሰረተች ከተማ ነች በተለይ በዛን ዘመን ይሄንን መልእክት አውራው ጳውሎስ በሚጽፍበት ዘመን ለሮም ክፍለ ሀገር ለነበረችው ለእስያ ዋና ከተማ የነበረችና በቀዳሚነት በግሪካውያን ቅኝ ገዢዎች አማካኝነት የተቆረቆረች ዓመተ ምሕረቱም ደግሞ ከክርስቶስ ልደት በፊት በ1044 ዓመት አካባቢ የተቆረቆረች ከተማ ነች። እቺ የኤፌሶን ከተማ በዋንኛነት አርጤምስስ ወይም ደግሞ ዲያና ተብላ ለምትጠራው ጣዖት ማዕከላዊ የሆነች የአምልኮ ማዕከል የነበረች ከተማ ነች። በአሁን ሰዓት በዓለም ላይ በታዋቂ ሁኔታ ከሚጠሩ ሰባት ነገሮች መካከል የአርጤምስስ ቤተ መቅደስ አንዱና ዋንኛው ቤተ መቅደስ ነው። እቺ ኤፌሶን ከተማ በወቅቱ ታዋቂና እጅግ ትልቅ የነበረችው የአርጤምስስ ወይም የዲያና ቤተ ጣዖት ወይም ደግሞ የጣዖት አምልኮ ማዕከል ብቻ ሳትሆን በወቅቱ በእስያ ምድር ላይ ሮምና የተቀረው ዓለም በጠቅላላ ለሚያካሂደው የንግድ አገልግሎት በዋንኛ መናኸሪያነት ታገለግል የነበረች ከፍተኛ የገንዘብ ፍሰት የነበረበት ከተማ ነች ኤፌሶን ከተማ። ምክንያቱም ከኤፌሶን ከተማ ቀጥሎ በ80ና በ100 ማይል ርቀት የሎዶቅያ የቆላሲያስ ከዛ ደግሞ ዝቅ ስትሉ የጠርሴስ ከዛ ከፍ ስትሉ የጥቁር ባህር እንደዛም የቢታንያ ሌሎች ከተሞች እስያ ምድር ላይ ነበሩዋል ከዛ ከፍ ብሎ አውሮፓ አለ። ስለዚህ ከፍተኛ የሆነ ከአውሮፓና ከሌላው ዓለም የሚመጣው ንግድ የኤፌሶን ከተማ ወደብ ስለነበራት በጣም ለንግዱ እንቅስቃሴ በጣም ኢምፖርታንት ምቹ የነበረች ከተማ ነች። ከዚህ ጋር ተያይዞ እቺ ከተማ በሁለት መንገድ ዋና መዲና ተደርጋ የምትወሰድ ከተማ ነች። በጣውት አምልኮ እጅግ ታዋቂ የምትባል እንደዚሁም በዛ ዘመን ብቻ ሳይሆን ዘመን ተሻግሮ በዚህ ዘመን እንኳን በዓለም ላይ በጣም አስደናቂ ከሚባሉ ሰባት ነገሮች መካከል አንዱና ዋንኛው የአርጤምስስ ቤተ መቅደስ ይገኝበታል። በአሁን ሰዓት የኤፌሶን ከተማ ባጭር አማርኛ እቺን ከመሰለች የኤፌሶን ቤተ ክርስቲያን ብላችሁ ጻፉ።
የኤፌሶን ቤተክርስቲያን ብላችሁ ከጻፋችሁ የኤፌሶን ቤተክርስቲያን በሁለት ሐዋርያዊ ጉዞ በሶስት ዓመት የቤት ኪራይ ኑሮ በቀንና በሌሊት እንባ በቤት ለቤትና በቤተክርስቲያን ትምህርት ነው መሰረታት። ቤተክርስቲያን የምትመሰረተው በሞራል አይደለም። ቤተክርስቲያን የምትመሰረተው እንደዚሁ ደስ ስላለ አይደለም። ሐዋርያ ጳውሎስ ቤተክርስቲያንን የመሰረተበትን እውነት ሲናገር ለኤፌሶን ሰዎች ሲነግራቸው ስለናንተ ቀንና ሌሊት አለቅሳለሁ፣ እጸልያለሁ፣ ተጋለሁ፣ ጋደላለሁ ብሎ ይነግራቸዋል። የቤተክርስቲያን አገልግሎት ቀልድ አይደለም፣ ጨዋታ አይደለም። የቤተክርስቲያን አገልግሎት ቃቃው ፈረሰ ዳቦ ተቆረሰ አይነት አይደለም። ወጋው እንደ አይነት መንፈስ አንዳንድ ሰዎች ታቃላችሁ አይደለ? እንልክ አገልጋዩን ለማብሸቅ ሲፈልጉ ቤተክርስቲያኑ ነው የሚያፈርሱት። ቤተክርስቲያን ባለቤት አላት። አገልጋይ ለማብሸቅ ከአገልጋይ ጋር ስትጣላ ሲያናድድ አስተዳደራዊ ጉዳይ ሳይመች ሲቀር እንደፈለክ እንደ ልጅነት የቆርቂ ጫዋታ በትነም ተጣው ጉዳይ አይደለም ቤተክርስቲያን። ቤተክርስቲያን እኛ ሀገር በሚቀጥለው ዘመን በእኛ ልጆችና በእኛ ዘመን ልክ በክርስቶስ ኢየሱስ በታየላት ልክ የከበረ መልኳን ትይዛለች። አሜን በሉ። ስለዚህ ሐዋርያ ጳውሎስ ምን ብሎ ይናገራል? እንደዚህ ይላል ቀንና ሌሊት በብዙ እንባ በጣም በሚገርማችሁ ሁኔታ 3 አመት ቤት ተከራይቶ በሁለት ሐዋርያዊ ጉዞ እንደዚሁም ደግሞ ቤት ለቤት እየሄደና እንደዚሁም ደግሞ በቤተክርስቲያን እያስተማረ የመሰረታት ቤተክርስቲያን ነች። ሐዋርያው ጳውሎስ ወደ ኤፌሶን ከተማ በደረሰ ጊዜ 12 የዮሐንስን ጥምቀት የተጠመቁ ሰዎች እንዳገኘ የሐዋርያት መጽሐፍ ዘጋቢው ሉቃስ ይነግረናል። ታቃላችሁ ብዙ ጊዜ እንደምናገረው ማቴዎስ በሚያስደንቅ ሁኔታ ስለ ክርስቶስ ኢየሱስ ይጽፋል፣ ማርቆስ ይጽፋል፣ ሉቃስ ይጽፋል፣ ዮሐንስ ይጽፋል። በተለይ ደግሞ አሁን ሰሞኑን የገረመኝና በጣም የደነቀኝ ነገር ምንድነው መሰላችሁ? ሐዋርያ ጳውሎስ ለሮሜ ሰዎች ይጽፍላቸው ምን እንደሚለው ሐዋርያ ሊሆን የተጠራ የክርስቶስ ምንድነኝ ይላቸዋል? ባሪያ ይላቸዋል። ሐዋርያነትና ባሪያነትን በአንድ ማንነት ውስጥ ይዣለሁ ይላቸዋል። ሐዋርያም ነኝ ባሪያም ነኝ ይላቸዋል። እንዲህ አይነት ነገር ሰው ክርስቶስ ከሌለው በስተቀር በሕይወቱ ሊኖረው አይችልም። እንዴት? ለምሳሌ ማቴዎስ ኢየሱስን ሲያስተዋውቅ ምንድን ነው የሚለው? የአብርሃም ልጅ የዳዊት ልጅ ሊነግስ የሚገባው የአይሁድ ንጉስ ነው ብሎ እላይ ይወስደዋል። እሱ ንጉስ ነው ብሎ ማቴዎስ ሲጽፍ፣ ማርቆስ ደግሞ አገልጋይ ነው ይለዋል። እላይ ያለ ንጉስ እታች ያመጡታል። ንጉስ ሆኖ አገልጋይ የሆነ ኢየሱስ ብቻ ነው። ሀብታም ሆኖ ሀብታምነትን ወይም ትልቅ ሆኖ አዋቂ ሆኖ ብዙ ሰው አንድ ጥግ ፐርሰናሊቲ ነው በህይወቱ የሚይዘው። ለምሳሌ ሉቃስ ምን ይለዋል? የሰው ልጅ ነው ይለዋል። ዮሐንስ ምን ይለዋል? የእግዚአብሔር ልጅ ነው። የሰው ልጅ እዚህ ጥግ፣ የእግዚአብሔር ልጅ እዛ ጥግ። ኢየሱስ እንደዚህ አይነት ሊታረቁ የማይችሉ ነገሮችን መያዝ የሚችል ማንነት ያለው። ለዚህ ነው ሰዎች አዋቂ ሆነ ሳለ ትልቅ ሆነ ሳለ ዝቅታን መኖር የምትችለው። ለዚህ ነው ጌታ ኢየሱስን አይታችሁት ከሆነ ማበሻ ጨርቅን አነሳ፣ ዝቅ ብሎ እግሩን ሊያጥባቸው አይደለ? ተነሳና መብሉን አስቀምጦ እግራቸውን ሊያጥብ ተነሳ። እንደዚህ አይነት ንጉስ በታሪክ የለም። እሱ ንጉስ ነው ብለህ ሳትጨርሰው አገልጋይ ነው። አሚን በሉ። ጌታ ይባረክ። ስለዚህ በዚህ ቦታ የምነግራችሁ ነገር ምንድን ነው? በጣም ትኩረት ሰጥታችሁ ጸሐፊዎቹ የጻፉበትን እውነታ ምክንያት በትክክል ስትመለከቱት ይገርማችኋል። ብዙ ሰዎች እንደምናገረው አራት የወንጌል መጽሐፍ ስላለን አራት ወንጌል ያለን ይመስላችኋል። እንደ ሰዓሊ ቁጠሯቸው። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ሰዓሊ ናቸው። ማቴዎስ ስዕል ሲስል እንዴት ነው የሳለው? ኢየሱስን ሊነግስ የሚገባው የአይሁድ ንጉስ አድርጎ ሲስለው። ማርቆስ ደግሞ አምላኩን በታማኝነት ያገለገለ ትሑትና ታማኝ አገልጋይ ነው ብሎ ነው የሳለው። ከዛ ሲቀጥል ሉቃስ ደግሞ ድሃ የሚወድ ሩህሩህ ምስኪን ወዳጅ ነው፣ ለድሃ የሚራራ የበሽተኛ የሚፈውስ ብሎ ነው የጻፈው። በጣም በሚደንቃችሁ ሁኔታ አራቱም ወንጌሎች ጴጥሮስ ጆሮ እንደቆረጠ ጽፈዋል። እንደተፈወሰ ግን የጻፈው ሉቃስ ብቻ ነው። ምክንያቱም ሉቃስ ሐኪም ስለነበረ ያንዳንዱ ጉዳይ ለሱ ስሜት ይሰጠዋል። የዚህ ነገር መነቀልና መተከል ሉቃስ ጋር በቀላሉ የሚታለፍ ጉዳይ አይደለም። ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ያለ አባት እኮ ነው። ብዙ ሰዎች ለረዥም ዘመን ሲደነቁ የኖሩት ያለ አባት ከድንግል ማርያም መወለዱን ነው። የሚያስደንቀውስ ከሱ በፊት ሌላ አለ። በቅድመ ዘመን በቅድመ ዓለም ውስጥ ያለ እናት ከአባት ተወልዷል። ኢየሱስ የዛሬ 2018 ዓመተ ምህረት ከድንግል ማርያም ያለ አባት ተወለደ። ከድንግል ማርያም ያለ አባት ሲወለድ ለሱ መጀመሪያው አይደለም፣ የመጀመሪያ ጊዜ ኤክስፒሪየንሱ አይደለም። ከዘላለም ዘመን በፊት ያለ እናት ከአባት ተወልዷል። ቆይ ከአብ ሲወለድ ያለ እናት ነው። ጌታ ይባረክ። እነዚህ አራት የወንጌል መጽሐፎች ታሪክ ብቻ ሆነው እንዳይቀሩ
እነዚህን ክፍተቶች የሞላ መጽሐፍ አይታችሁት ከሆነ በመልእክቶችና በወንጌሎች መካከለ ያለውን gap ደግሞ የሞላው የሐዋርያ ሥራ መጽሐፍ የሐዋርያ ሥራ መጽሐፍ ባይኖር ኖሮ በማቴዎስ በማርቆስ በሉቃስና በዮሐንስ ወንጌልና በሐዋርያ ጳውሎስ መልእክቶች መካከለ ብሪጅ ባልተሰራ ድልድይ ባልተሰራ ነበር ስለዚህ በሉቃስ አማካኝነት የተጻፈው የሐዋርያ ሥራ መጽሐፍ ከወንጌላት ላይ በሐዋርያ ሥራ አማካኝነት እንደ ድልድይ ተጠቅማችሁ የሐዋርያ ጳውሎስ መልእክት ጋር እንድትመጡ ነው የሚያረጋችሁ የሐዋርያ ጳውሎስ መልእክት ደግሞ የክርስቶስ መሞትና መነሳት በወንጌልና በታሪክ በገድል ደረጃ ብቻ ሳይሆን ወደ ህይወት እንዴት አፕላይ ልታረጉት እንደምትችሉ ይሄው የክርስቶስን የማዳን ህይወት የማዳን ታላቅነትና ሥራ በህይወታችሁ ላይ አፕላይ ምታረጉት የሐዋርያ ጳውሎስ መልእክቶችን ስታነቡ ነው የሮሜ መጽሐፍ ስታነቡ የኤፌሶን መጽሐፍ ስታነቡ ኢየሱስ ክርስቶስ የከፈለው የመስቀሉ ዋጋ መስቀል ላይ የከፈለው ህይወት ያደረገው ሥራ በጠቅላላ ታሪክ ብቻ ሳይሆን practically በአማኞችና በሚያነቡት ሰዎች ዘንድ ምን አይነት ዋጋና ክብር እንዳለው ይያብራራ ወደ ህይወታችሁ እንድትተገብሩት ማድረግ የሚችል ድንቅ መለኮታዊ እውነት የተሞላ መጽሐፍ ጌታ ይባርክ ስለዚህ እንደነገርኳችሁ ሐዋርያ ጳውሎስ በሐዋርያዊ ጉዞ ወደ ኤፌሶን ከተማ በደረሰ ጊዜ በዛ ከተማ በዮሐንስ መጥምቁ ጥምቀት የተጠመቁ 12 ሰዎች ያገኛል እዛ ከተማ ላይ ካስተማራቸውና ከነገራቸው በኋላ እጅ ሲጭንባቸው መንፈስ ቅዱስ ተቀበሉ ከዛም በኢየሱስ ክርስቶስ ስም ተጠመቁ ይላቸዋል መንፈስ ቅዱስ የተቀበሉት ተከታታይ ትምህርት ከተማሩ በኋላ ፋውንዴሽን ምናምን ከወሰዱ በኋላ አይደል እንዳመኑ ከዛም እጅ ሲጭንባቸው መንፈስ ቅዱስ ተቀበሉ ይላል በዚያ አማካኝነት በሚያስደንቅ ሁኔታ ለሶስት ወር በኤፌሶን ከተማ በመኩራብ ካስተማረ በኋላ አስቸጋሪና ልበደንዳና ከሆኑ የአይሁድ ሰዎች የተነሳ እንደተለመደው ሐዋርያ ጳውሎስ ፊቱን ወደ አሕዛብ አዞረ ከዛ ከመኩራብ ሲያስወጡት ከመኩራቡ ቀጥሎ የነበረ ጢራኖስ የሚባል ትምህርት ቤትና አዳራሽ ተከራይቶ ማስተማር ጀመረ ፈቀቅ ብሎ አይሁዶች እንዲቀልድ ሰዎች አይደሉም እንዲቀላል ሰዎች አይደሉም በዘመናት መካከል በሚገርም ሁኔታና ጥንካሬ የክርስቶስን ወንጌልና ትምህርት በዋንኛነት ሲያሳድዱ የነበሩ ሰዎች ናቸው ታቃላችሁ በዋንኛነት ለምሳሌ በሮሜ ቤተክርስቲያን ውስጥ ተፈጥሮ የነበረው ነገር ምንድነው ስትሉ አይሁዶች ጌታን ተቀበሉ እንደገና አረማውያንና አሕዛቦች ጌታን ተቀበሉ እነዚህ አይሁዶች ምን ይላሉ አሕዛብን ህጉ የተሰጠው ለኛ ነው በኤርትራ ባህር በእግራችን ተሻግረናል መና በልተናል ጠጥተናል ኪዳን ተሰጥቶናል እንደዚህ ሆነናል ይያሉ ይናገራሉ አሕዛብ ደግሞ እጃቸውን አውጥተው እንዲህ በቀላሉ ዝም አይሉ በኤርትራ ባህር በተሻገራችሁበት እግራችሁ በዛው እግራችሁ ደግሞ ለጣዖት ቆማችሁ ሰገዳችኋል እንደገና በኤርትራ ባህር በመሻገራችሁ ምክንያት በመሰገናችሁበት አንደበታችሁ ጣዖት ካልሰራችሁልን ብላችሁ ለመናችሁ ላችኋል እኛ ለጣዖት የሰገርነው ወንጌል ስላልሰማን ነው ብሎ ከሰዋቸዋል አንድ ወቅት እናንተ እኮ ያወቃችሁ ተመራችሁ ቸርነቱን ቀምሳችሁ መናወርዶላችሁ ያለበሬ ሥጋ አብልቷችሁ ጣሙ ምንድነው ብላችሁ እኮ ተችታችኋል እኛ ለጣዖት ብንሰግድ አይፈረድብን ማን ነገረን እድሜ ለጳውሎስና ለአንዳንድ ሰዎች ሰሞኑ መተው ነገሩናል በጣም ብዙ ፖለቲካ አዛል በጣም ዋና ጉዳይ ስለዚህ ሐዋርያ ጳውሎስ በኤፌሶን ከተማ ገብቶ ወንጌልን ለሶስት ወር ካስተማረ በኋላ በመኩራብ የነበሩ አይሁዶች አፍቃሪ አይሁዶች በልባቸው ድንዳኔና ባለማመናቸው ምክንያት በፈጠሩበት ግፊ ምክንያት ከዛ ወጥቶ ጢራኖስ የሚባል እዛው ፈቀቅ ብሎ ይላቸዋል ታሪክ ስታጠኑ አንድ አዳራሽ ተከራይቶ በዛ ለሁለት ዓመት ወንጌል ያስተምራል በዛ ለሁለት ዓመት ወንጌል ሲያስተምር በእስያና በአካባቢው የሚኖሩ አይሁድ ብዙ ቁጥር ያላቸው አይሁዶችና አህዛብ ወንጌል ሰሙ በሚያስደንቃችሁ ሁኔታ በራይ መጽሐፍ ምዕራፍ 2 እና ምዕራፍ 3 ላይ የምጣቋቸው የእስያ አብያተ ክርስቲያናት እንደተመሰረቱ የሚታሰበው ሐዋርያ ጳውሎስ በኤፌሶን ከተማ ለሁለት ዓመት በጢራኖስ ትምህርት ቤት ይሰጥ በነበረው ትምህርት አማካኝነት ነው። በተለይም ቅድም እንደነገርኳችሁ የሎዶቂያ እንደዚሁም ደግሞ የቆላሲያስና በእስያ የሚገኙ ከተሞችን ከኤፌሶን ወጥቶ ከኤፌሶን አልፎ ሐዋርያ ጳውሎስ እንብዛም ሄዶ እንዳላስተማራቸው የመጽሐፍ ቅዱስ አስተማሪዎች ይናገራሉ ዞሮ ዞሮ ግን በዋንኛነት በእስያ ለሚገኙ ሰባቱ አብያተ ክርስቲያናት መመስረት ትልቁን መጋደልና ትልቁን ዋጋ የከፈለው ሐዋርያ ጳውሎስ ነው ይሄንንም ደግሞ በቆላሲያስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ሲጋደልላቸው እንደነበረ ዋጋ ሲከፍልላቸው እንደነበረ ትመለከታላችሁ እንግዲህ በዚህ በኤፌሶን ከተማ ውስጥ ምን ብያችኋለሁ አርጤምስስ የምትባል ወይም ደግሞ ዲያና የምትባል እጅግ ታዋቂ እና ስመጥር ጣዖት ነበረች
የከተማው ሰው ንግዱና ስራው ሲቀዛቀዝበት ወደዚህ ቤተ መቅደስ እየሄደ እየተመመ ንግዱ እንዲጧጧፍለት ንግዱ እንዲቀላጠፍለት አምልኮ ያቀርብ ነበር በተለይ አሃዛብ የሚባሉ ሰዎች ደግሞ ለያንዳንዱ ነገር አምላክ አለው ብለው ያምኑም እንደነበረ ታሪክ ይናገራል ለምሳሌ በቆሮንቶስ ከተማ ይኖሩ የነበሩ አማኞች ለልጅ አምላክ አለው ለዝናብ አምላክ አለው ለጦርነት አምላክ አለው ለብዙ ነገር አምላክ አለው ብለው ያምኑ ነበር እና በወንጌል አማካኝነት ሐዋርያው ጳውሎስ ኤፌሶን ከተማ 3 አመት በመቁራብ እንደገና 2 አመት ሲያስተምራቸው እጅግ ብዙ ቁጥር ያላቸው አሕዛብና አይሁዶች ወደ ቤተ ክርስቲያን መጡ ከአርጤምስስ አምልኮ ከጣዖት አምልኮ ወደ ወንጌል መጡ በዚህ ጊዜ ከጣዖት አምልኮ ወደ ወንጌል ሲመጡ ለረጅም ዘመን በከፍተኛ ሁኔታ የገቢ ምንጫቸው የነበሩ ብር ያቀልጡ የነበሩ አቅላጮች ኢኮኖሚያቸው ስለተናጋ የኢንተረስት ኮንፍሊክት ተነሳ የጥቅም ግጭት ተነሳ ባሕርያው ጳውሎስ አማካኝነት ከተማው ላይ ከፍተኛ ኪሳራ መምጣት ጀመረ ወደዳችሁም ጠላችሁም የምታዩትን ዓለም የሚያንቀሳቅስ የማታዩት እጅ አለ ከኋላ የምታዩትን ዓለም እንዲሰራ የሚያረግ የማታዩት የሚሰራ እጅ አለ ዛሬ ማታ ጸልይላችኋለሁ የአዲስ አበባ ኢኮኖሚ የያዘ የጨለማ ኃይል በኢየሱስ ስም ይመጣ እንደዚህ ጸልያለሁ ስልባቦት ከወተት ላይ እንደሚነሳ እንደዚህ አርጋችሁ እንደምታነሱት እንደዛ እንዳትሰሩ የከለላችሁ ነገር በጌታ በኢየሱስ ስም ይገፈፍላችሁ አሜን በኢየሱስ ስም ይገፈፍላችሁ አለ ጥቅሙ ሚነካ ስትንቀሳቀሱ ጥቅሙ ሚነካ ስትሰሩ ስትወጡ የእግዚአብሔር ወንጌልና እውነት ሲገለጥ በተለይ ዛሬ ማታ ከምጸልይበት ጸሎት አንደኛው ይሄ ነው የእግዚአብሔር ወንጌል መንቀሳቀስ ሲጀምር የጨለማው መንግስትና ዓለም መክሰር ይጀምራል በጌታ በኢየሱስ ስም እኔ ጸልይኩላችሁ ዛሬ ማታ ከዚህ በኋላ በቀረው ዘመናችሁ ማስተማር ስትጀምሩ ጨለማ መክሰር ይጀምራል ማስተማር ስትጀምሩ ዘረኝነት መክሰር ይጀምራል ሰማይ ያተርፋል ጨለማ ይከስራል አሜን መጽሐፍ ሲናገር እንደዚህ ይላል ንጉስ በሰራዊቱ መካከል እንደሚኖር እንደዛ ኖርኩኝ መንገዳቸውን መረጥኩላቸው ተብሎ እንደተጻፈ በአፋቹ ቃል ዴስቲኒ ዲተርማይን ታረጋላችሁ ከተማው ተናጋ ከተማው ተበጣበጠ ከፍተኛ ኪሳራ ደረሰባቸው ምድሪቷን በጨለማና በመናፍስት አሰራር አንቀው የነበሩ ሰዎች ጳውሎስ 2 አመት ከሶስት ወር ሲያስተምር ከግራ ወደ ቀኝ ከፊት ወደ ኋላ ከፍተኛ ኪሳራ ደረሰባቸው እነግራለሁ ወይ እግዚአብሔር አያተርፍ ወይ ሰይጣን አይከስር አይነት ኑሮ ከዚህ በኋላ ታቆማለህ እናንተ ሰፈር እግዚአብሔር ብቻ ያተርፋል የተደበቀ ሟርተኛና መተተኛ በኢየሱስ ስም ይገለበጣል ሰማን ገሬ እግዚአብሔር ሰው እንኳን ትክክሉ ስተቱ ይከብዳል አሚን በል አሜን መርከቢቷን የከበዳት ሽንኩርት አይደለም ኮሮሪማ ማካሮኒ ምናምን ዘይት በርበሬ ሽሮ ምናምን እንዳይመስል መርከቢቷን የከበዳት ዮናስ ነው ዮናስ ከብዷታል ዘይት ይወል ሽሮ ይጥላሉ የሆነ ነገር ምስር ይጥላሉ መርከቢቷ አልቀለላትም ይጥላሉ አልቀለላትም ሰውየው እንኳን ትክክል ሆኖ ስቶ ይከብዳል አሚን በል አንድ ሰውዬ ቤተ መንግስት አትክልተኛ ነው እናንተዬ ቤተ መንግስት አትክልተኛ ነው እና በሁለት ጀሪካን ውሃ ይቀዳሉልኝ አንደኛው እንዳጎደለ አንደኛው ሙሉ እንደሆነ ነው ቤተ መንግስት የሚደርሱት እና የሚያጎለው ጀሪካን እንደዚህ አለ እኔ ሁልጊዜ የደከምክብኝ ከዛኛው እኩል እየሰራብኝ ለፋብኝ እያጎደልኩ ነው ስለዚህ ተወኝ ብሎ አለው ያገሬ ሰው መቼም በቅኔ ነው የሚነግር አለው ና ላሳይ ካውም ሰዓት ጀምሮ ማረገውን ይብሎት ይዞት ሄደ ወንዝ ይዞት ወረደ ከዛ በኋላ ሞላበትና ሲመጣ እሱን ይዞ በሚሄድበት አቅጣጫ የበቀሉ አበቦች አሳዩ እያጎደለ ግን የሚያሳድገው አንድ ግደለም እንኳን በሙላታችን በጉድለታችን የሚያድግ ሰው አለ እንኳን በትክክላችን በስተታችን እንኳን ሊበላ ሰው ይኖራል አሜን ጌታ ይባረክ ስለዚህ አውራ ጳውሎስ እዛ 12 ሰው ቁጥር 12 በዮሐንስ መጥምቁ ጥምቀት ተጠምቀው ልቆጭ እዛ ጋር ቁጭ ብለውላል በቃ መገለጥ ትምርት አምኖ ሞተዋል ሰዎች በውሃ ገብተው ዮሐንስ ነው መጨረሻ ብለው ቁጭ ብለውላል ጳውሎስ ይሄን አገኛቸው 12 ሰው እና ታምናላችሁ አታምኑ እናምናለን በምን ነው ያመናችሁት መንፈስ ቅዱስ ተቀበላችሁ አልተቀበል እና በመጥምቁ ዮሐንስ ጥምቀት ተጠምቀን እዛ ቁጭ ብላችሁ አለው ወጋው አለ ጳውሎስ መንፈስ ቅዱስ የሚባል አሰራር አልሰማችሁም አለ እነሱ ጋር
ጠፍራርቆ ማር ይበላ ግንት ይበላ ይላሉ ሌላ በሳት የሚያጠምክ መሳት የሚያወርድ መንፈስ ያለበት አልሰማችሁም ዋል ያንዳንድ ሰው መገለጥ ያው ነው በቃ ዘኪዮስ አጭር ሰው ነበር ሾላ ዛፍ ላይ ካለ ተክሎዘው አሁን ወጣ ኢየሱስ ነው በቃ አይነቀነቅም በቃ እዛው እጅ ጫነባቸው ነው መንፈስ መጣባቸው ሰዎች በ12 ሰው የተጀመረ ጉዳይ መለእስያንና አብያተ ክርስቲያናት ይል ፍንዳታ በእስያ አጉር ላይ ከፍተኛ ፍንዳታ ሆነ እዚ መካከለ እኔ ማወራው መክሰስ ነው ራት ያለው ወጣት አለ ከተማው ተበጠበጠ ተረበሸ ግራ ገባቸው ጥቅማቸው ተነካ ኮንፍሊክት ኦፍ ኢንተረስት ነው በመሰረቱ ልክ እንደዚህኛው ዘመን ትላንትም ከተናም በትያም ዛሬ መጻፈን ሳነበው ኢትዮጵያ ውስጥ አብዛኛው ጩኸት በተለይ አንድ ሜዳ ውስጥ ያለን ሰዎች የሚጮህ ጩኸት የኢንተረስት ኮንፍሊክት ነው መሰማት በሚፈልገው ልክ ስላልተሰማ የሚሰማ ሰው ያሳደደ ማይሆን ነገር የሚያሰማ ሰዎች ጥቅማቸው ስለተነካ ተነሱ ተነሱ በሚገርማችሁ ሁኔታ በከፍተኛ ሁኔታ በጳውሎስና በተባባሪዎቹ ላይ ከፍተኛ ተቃውሞ ተቀሰቀሰ በዚህም ተቃውሞ ምክንያት ይላችኋል ሉቃስ በ19ኛው ምዕራፉ ላይ ምን ይላል ጋዮስንና አርስጦክሮስን ይዘዋቸው ወደ መሃል ሲያስገባቸው ጳውሎስ ሊያስጥላቸው ፈልጎ ሊሞክር ሲል የተቀሩት ደቀ መዛሙርት እንዳትሞክረው ተው ብሎ ከለከሉት የዛን ጊዜ የከተማው ጻፊ ሐዋርያው ጳውሎስ ላይ ምንም አይነት ስተት እንዳላገኘበትና በሁኔ በከፍተኛ ሁኔታ ተገፋፍተው የመጡ የከተማው ነዋሪዎች በጳውሎስ ላይ ወንጀል አለ ብለው ካሉ ህጉን ተከትለው ፍርድ ቤት ሊከሱትና ክስ ሊመሰርቱበት እንደሚችሉ ነግሮ በተናቸው ለማረቃቸው አንድ ምርቃት ለማረቃቸው አንድ ምርቃት ያ የከተማ ጻፊ ወንጀል ሰርቷል ብላችሁ ካላችሁ ግን ተከትላችሁ ጳውሎስን ፍርድ ቤት ልከሱት ትችላላችሁ ብሎ በጳውሎስ ላይ ተከማቹት የከተማው ሰዎች በማይሆን አቅጣጫ ተነሳስተውና ተገፋፍተው የመጡት እንደበተነለት ልክ እንደዛ በእናንተ ላይ የተነሱ እንደገለባ ይበተኑ አሜን በመሰረቱ ያንዳንዱ ነገር ያለ ምክንያት አለም ነግራችሁ የኤፌሶን መልእክት ውስጥ ያለው መለኮታዊ በረከትና ብልጽግና መካፈል ከፈለጋችሁ አሁንም ነግራችሁ ነገር በጣም መሰረታዊ ጉዳይ ነው ተነሱበት የዛን ጊዜ ከተማው ጻፊ የተነሱበትን ሰዎች በጠቅላላ በተነለት ጋዮስና አርስጦክሮስ ተይዘው ወሰዱ ሊጫወቱባቸው ልብሳቸውን እየቀደዱ በድንጋይ ሊወግሯቸው ሊገድሉ ሊደበድቧቸው ይዘዋቸው ሄዱ የዚህን ጊዜ ጳውሎስ ሊያድነው ፈልጎ በሚያስደንቅ ሁኔታ ሊገባ ሲል ደቀ መዛሙርት ከለከሉት ከዛ በኋላ ነው እንግዲህ አውራ ጳውሎስ በኤፌሶን ተቀምጦ ማስተማር እንደማይችል ስለገባው ወደ አንጾኪያ ጉዞ ለማድረግ እንደዚህ ወደ ሌሎች ቦታ ለመሄድ ያሰበው ጌታ ይባረክ አሜን ነው ወይ አሜን በተለይ ደግሞ በዋንኛነት ከኤፌሶን ከተማ ወደ መቄዶንያ ለመሄድ ተነሳ አሁን የነገርኳችሁ የኤፌሶን ቤተክርስቲያን ነው በመቀጠል የኤፌሶን መልእክት ጻፊ ብላችሁ ጻፉ የመልእክቱ ጻፊ አውራ ጳውሎስና መልእክቱን በተመለከተ በጣም ብዙ ምሁራዊ ትንታኔዎች በመድር ላይ እንዳሉ ከኔ በፊትና ከኔ በላይ ታቃላችሁ አንዳንድ ዘመናዊ የነገረ መለኮት ምሁራን የሚሉ ሰዎች የኤፌሶን መልእክት ጻፊ የሐዋርያ ጳውሎስ ደቀ መዝሙር አንዱ ነው ወይም ደግሞ አናሲሞስ ሊሆን ይችላል እንጂ ጳውሎስ በፍጹም አይደለም ብሎ ይከራከራሉ ነገር ግን እንደኔ ሐዋርያ ጳውሎስ እንደሆነ አምኖ መቀበል የሚያዋጣው እነት ነው ምክንያቱም በኤፌሶን መልእክት ላይ ታችሁ ከሆነ ጳውሎስ በተለመደው ሁኔታ ወዳጆች ካሉት ስማቸውን እየጠቀሰ ይጽፋል እንደ ምክንያት ከሚያነሱት ነገር አንዱ ሐዋርያ ጳውሎስ ስም እየጠቀሰ 3 አመት ተኩልና ከዛ ለማያንስ ጊዜ በሙክራብ በቤት በተለያየ ሁኔታ ያስተማራቸው ሰዎች አንድ ስም ባለመጥቀሱ ምክንያት ሐዋርያ ጳውሎስ አይደለም የጻፈው ብሎ ከሌላው አጻጻፉ ተነስተው ሙግት የሚያቀርቡ ሰዎች አሉ በቆላሲያስ መጽሐፍ ምዕራፍ 4 ከቁጥር 7 አካባቢ ስትመለከቱት ይሄንን
አምስቱን አውሪያ ጳውሎስ ሮም እስር ቤት ታስሮ በነበረበት ጊዜ የጻፋቸው የእስር ቤት መልእክቶች ታቀላቸው አውሪያ ጳውሎስ በ30 አመቱ ነው ጌታ ነው የተቀበለው 35 አመት በክርስትና ኖሯል በ65 አመቱ አካባቢ ነው የሞተው የኤፌሶን መልእክት ከ35 አመቱ የክርስትና የህይወት ጉዞ ጭማቂ የተጻፈ መጽሐፍ እስር ቤት ሆኖ ዙሪያው ዝግ ሆኖበት ከላይ በሚወርድበት የሰማይ ደስታ ውስጡ እየተፈለቀለቀ ቀለም ውስጥ ብር እየነከረ የጻፈው መልእክት ነው የኤፌሶን መልእክት ስለዚህ እኔ በዋንኛነት ማምኖ ማስተምረው የኤፌሶን መጽሐፍ ጻፊ ጳውሎስ ነው ብላችሁ ጻፉ ምናልባት አንዳንድ ሰዎች በክርስቶስ ኢየሱስ አማካኝነት ሐዋርያ የሆነ ለኤፌሶን ሰዎች መግቢያውን አይታችሁ ምን ያከራክራል ብላችሁ ልትሉ ትችላላችሁ የቅርብ ጊዜ ነገረ መለኮት ምሁራን ግን ጳውሎስ አይደለም የሚል አንዳንድ ሙግቶችን ይዘው ሲከራከሩ እንሰማቸዋለን መልእክቱ ለማን ተጻፈ ብላችሁ ጻፉ ሐዋርያ ጳውሎስ በኤፌሶን መልእክቱ አንደኛ ምዕራፉ 15ኛ ቁጥሩ ላይ ሲናገር ምን ይላል በክርስቶስ ኢየሱስ ስለማመንና ለቅዱሳን ሁሉ ስለሆነው መውደዳችሁ ሰምቼ የሚለውን ይዛችሁ በሶስተኛው ምዕራፍ ቁጥር 2 እስከ 4 ላይ ደግሞ ስለናንተ የእግዚአብሔርን ጸጋ መጋቢነቴን በርግጠኝነት ሰምታችኋል ብሎ ያለውን ደምራችሁ በቆላሲያስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ቆማችሁ የቆላሲያስ መጽሐፍ ምዕራፍ 4 ቁጥር 16ን ስታስተያዩት የኤፌሶን መጽሐፍ የተጻፈው በቀጥታ ለኤፌሶን ሰዎች ሳይሆን በእስያ ለሚኖሩ አብያተ ክርስቲያናት በተዘዋዋሪነት እንዲነበብ ተደርጎ የተጻፈ መጽሐፍ መሆኑን ትገነዘባላችሁ ይህንን ሐሳብ ደግሞ በዋንኛነት የሚያጠናክር ሐሳብ ምንድነው ብላችሁ ካላችሁ በኦሪጂናሉ የግሪክ እጁ ላይ ለኤፌሶን ቤተ ክርስቲያን የሚል ጽሑፍ አታገኙ ለዳሽ አብያተ ክርስቲያናት የሚል ጽሑፍ ነው የምታገኙት ለዳሽ ቤተ ክርስቲያን የሚል ጽሑፍ ነው የምታገኙት ስለዚህ እንደኔ እምነትና መረዳት የሐዋርያው ጳውሎስ የኤፌሶን መልእክት የተጻፈው ሐዋርያው ጳውሎስ በአንደኛ ምዕራፉ 15ኛ ቁጥር ላይ የኤፌሶንን ሰዎች ሲላቸው ምን ይላቸዋል እንደዚህ ብሎ ይላቸዋል በጌታ በኢየሱስ ክርስቶስ ስለማመናችሁና እንደዚሁም ደግሞ ለቅዱሳን ሁሉ ስለሆነው መውደዳችሁ ሰምቼ ፍቅራችሁ ሰምቼ ይላቸዋል ሰምቼ አይሰራም ምክንያቱም ሰምቼ አይሰራም የኤፌሶንን ሰዎች በአካል ጳውሎስ ያቃቸው ስለነሱ ፍቅር ስለነሱ እምነት ጳውሎስ ሰምቶ ሳይሆን አይቶ ያቃል ይሄ ብቻ አይደለም ስለ እግዚአብሔር ጸጋ መጋቢነቴ በርግጠኝነት ሰምታችኋል ይላችኋል ምዕራፍ 3 ላይ እነዚህ ሰዎች ጳውሎስ የእግዚአብሔር ጸጋ መጋቢ እንደሆነ ሰምቶ ሳይሆን በእጁ ጌታን ተቀበለው አይተውት ስለዚህ እኔ በዋንኛነት እማምነውና ማስተምረው የኤፌሶን መልእክት ለኤፌሶን አማኞች የተጻፈ ሳይሆን በእስያ አውራጃ ላሉ በእስያ ላሉ አብያተ ክርስቲያናት እየተዘዋወረ የሚነበብ መጽሐፍ ነው የኤፌሶን መልእክት ለዚህም ነው በኦሪጂናሉ የግሪክ ቅጁ ላይ ለዳሽ አብያተ ክርስቲያናት እንጂ የሚለው ለኤፌሶን አብያተ ክርስቲያን አይልም ምናልባት ሮም ታስሮ አውሮፓ ታስሮ በነበረበት ጊዜ ጳውሎስ በጢቂቆስ እጅ ይህን መልእክት ሲልከው አናሲሞስ አብሮት አለ ወደ ሎዶቅያ ወደ ቆላሲያስ ከመግባታቸው በፊት በመጀመሪያ ወደ እስያ አህጉር የሚመጣ ሰው የሚገባው ኤፌሶን ከተማ ነው መጽሐፉ በዋንኛነትና በቀዳሚነት የተነበበው በኤፌሶን ከተማ በመሆኑ ምክንያት ሊሆን ይችላል ይላሉ አንዳንድ ሰዎች ይህንን ስም የያዘው ሆኖም ግን መልእክቱ አይታችሁት ከሆነ ለቆሮንቶስ ቤተክርስቲያን የተጻፈ መልእክት ለቆላሲያስ የቆላሲያሱ ለተሰሎንቄ ወይም ደግሞ ለሌላው አያገለግል ምክንያቱም የቆሮንቶስ ቤተክርስቲያን መጽሐፍ የተጻፈው የአውራ ጳውሎስ መልእክት ችግር ለመፍታት የተጻፈ መጽሐፍ ነው የቆሮንቶስ ለቆሮንቶስ ነው ኤፌሶን ግን ቡክ ኦፍ ሪቪሌሽን ነው የመገለጥ መጽሐፍ ነው ሰዎቹን ይነግራቸዋል ከምዕራፍ 1 እስከ ምዕራፍ 3 ሰማያዊ ስፍራቸውን ይነግራቸዋል ከምዕራፍ 4 እስከ ምዕራፍ 6 ሰፈራቸውን ይነግራቸዋል በደም ስሙ በመጀመሪያ በሰማይ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሰማያዊ ስፍራቸውን ይነግራቸውና ከምዕራፍ 1 እስከ ምዕራፍ 3 ከምዕራፍ 4 እስከ ምዕራፍ 6 ሰፈራቸውን ይነግራቸዋል ሰማይ ስፍራ ከሰፈር ጋር ካልታረቁ አይሆንም ማይሆን ሰፈራ ነው የሚሆነው ምንድነው ሰዎች የሚሉት በሰማይ ስፍራ በመንፈሳዊ በረከት የባረከን የኦሬዲ we are blessed we are okay but we are shining ምናምን ይላሉ ሰዎች ሰማያዊ ስፍራቸውን ያሳያቸውና ሰማያዊ ስፍራ ብቻ ሳይሆን ሰፈር የሚባል ጉዳይ አለ confession without lifestyle confusion ይሆናል ይላቸው ምክንያቱም አሰሪና ሰራተኛ አባትና ልጅ ባሪያና ጌታ ይላል አረ ጳውሎስ
በኤፌሶን የመጨረሻ መልእክቶቹ ይነግራቸዋል። ካጋንንት ጋር ያላችሁ ውጊያ ላይፍታይም ነው ይላቸዋል። ፓላሶ በሚባለው ቦታ የሚጫወቱት ጫወታ አለ። ፓላሶ ማለት እንዴት ያምራል ማለት ነው። አርኮን አርኮንታስ ኩሪዮስ እና ኮስሞክራቶስ የሚባለው የመናፍስት ዓለም መዋቅር ከእናንተ ጋር ያለው ውጊያ የአንድ ሰሞን የሁለት ሰሞን የሶስት ሰሞን እንዳይመስላችሁ ላይፍታይም ነው። ወይ ኢየሱስ ሲመጣ ወይ እናንተ ስትሄዱ እስክትሞቱ ድረስ ሰይጣን አይቷችሁም። ስለዚህ የጦርቃችሁን ልበሱ ብሎ ይነግራችኋል። ባሪያ ለጌታው እንደሚገባ ያገልግል ይላችኋል። ልጅ አባቱን ይታዘዝ ይላችኋል። እያንዳንዱን ጉዳይ እያነሳ ይተነትንላችኋል ይተነትንላችኋል። ሐዋርያ ጳውሎስ ለኤፌሶን የጻፈላቸው መልእክት ለማንም ቤተክርስቲያን ወስዳችሁ ብታነቡት የሚሆን መልእክት ነው። እኔ ገቢ ነው። በቃ እየተጫወትክ ካርታ የትም የሚገባ ካርታ ታውቃለህ። የትም ቸርች ኤፌሶንን አንስተህ ማስገባ ይገባል መልእክቱ። ቆሮንቶስን ብታመጣው አውዱን የጠበቀው አይደለም። የአባቱ ሚስት ያገባ የለም። እንደዚህ ፍርድም እንደዚህ ያለ ልትል ትችላል። ኤፌሶን ግን ዲናይል ልታደርግ ትችላል። ከችግር የተጻፈ መጽሐፍ አይደለም፣ መገለጥ ነው የኤፌሶን መጽሐፍ። ኤፌሶንን አንብበህ ስታበቃ ክርስቲያን ነው የምትሆን። እምትጽፉ ሰዎች እንዲህ ብላችሁ ጻፉ፣ ከምዕራፍ 1 እስከ ምዕራፍ 3 ሰማያዊ ስፍራ፣ ከምዕራፍ 4 እስከ ምዕራፍ 6 ሰፈር። 33000 ጫማ ላይ ወስዷቸው። ኦሬዲ ፍላይ ያረግን ነው አይሰራም። ለአንድ ታረጋለህ። ዝም ብሎ ሜር ፕሌን ጥሩ አይደለም አለ ጳውሎስ። እስቲ ይረፈዋል። ለዚህ ነው አንድ ሰው ይያላሉ ምን አለ በሏ ሙሉ ወንጌል ሄደና አገኘው። ምን ትሰራለ እዚህ አለው። ላንድ ላርግ ብዬ ነው አለው። ላንድ ላርግ ብዬ ነው ልረፍ። ኦልሬዲ ተከንፋለ ሲሉት ግራ ሲገባው ልረፍ ብሎ ምን ወንጌል ፊውል ከሚጨርስና ከሚከሰከስ እውነቱ ነው ያረፈው መነሳት ጥሩ ነው የሚባል የገባው ሰው አለ። በመሰረታዊ ደረጃ ትበራለህ ትከንፋለህ በሚል ትምህርት አላምንም። አትበርም አትከንፍም። ይኸው ቸርች ውስጥ 19ኛ ዓመት እያስቆጠርኩ ነው። የበረሩም የከነፉም ሰዎች አይቻለቅ። ክርስትና በጣም ሲገባ በእግርህ በመሬት ትሄዳለህ። አንድ ነገር ልንገር፣ አንድ ሳምንት አዲስ አበባ በቀጠልኩ ቁጥር ህገወጥ ግንባታዎች በኢየሱስ ስም ይናዳሉ። ለምሳሌ ልዕለ ኃያልና ትልቅ ሆኖ ሊታይ የሚገባው ኢየሱስ ብቻ ነው። ራሱን በቤተ ክርስቲያን ላይ የሾመ የሰው መንፈስ በኢየሱስ ስም ይመጣ። እና ጳውሎስ ምን ይላቸዋል? በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችንና የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሲላቸው የስ ብሪጅት ብራዘር ብሎ ሲያበቁ ከቁጥር 4 እስከ 14 የተባረኩበትን የበረከት አይነት ይዘረዝርላቸውና ምዕራፍ 3 ድረስ ብሪጅት እያሉ መጡ። ምዕራፍ 4 ላይ ቲቺት ማለት ጀመሩ። ከብሪጅት ወደ ቲችት ኦኬ ማለት ጀመር። እንደሚገባ ለጌታ መኖ ትችሉ ዘንድ ማለት ተጀመረ። ጳውሎስ እኮ ደስ ይለኛል። ስንተኛ ነው ጳውሎስ? ስለዚህ እንደዚህ አድርጉ ምጽፉ ሰዎች። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 15 ሲደመር ብሉ ሲደመር በትልቁ አድርጉና ምዕራፍ 3 ቁጥር 2 እስከ 4 ምዕራፍ 3 ኤፌሶን ከቁጥር 2 እስከ 4 ሲደመር ቆላሲያስ መጽሐፍ ምዕራፍ 2 ቁጥር 1 እኩል ይሆናል ቆላሲያስ መጽሐፍ ምዕራፍ 4 ቁጥር 16 ብላችሁ። እቺን ያልኳችሁ ለምንድን ነው? ኤፌሶን መጽሐፍ ምዕራፍ 1 ቁጥር 15 ምን ይላል? እናንብበው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ። ጳውሎስ በቀጥታ ለኤፌሶን ሰዎች አይደለም የጻፈላችሁ። ያልኩበት ምክንያት ምንድን ነው? ስለ ኤፌሶን ሰዎች ሰምቶ ሳይሆን አይቶ ያውቃል። በእጁ ጌታን ተቀብለዋል። ሰውየው ሐዋርያ ጳውሎስ እጅ ጭኖባቸው መንፈስ ቅዱስ ተቀብለዋል፣ ድነዋል፣ ቤተ ክርስቲያን ተመስርቷል፣ የእስያ አብያተ ክርስቲያናት ተመስርቷል። በእሱ ምክንያት ሰምቼ አይሰራም። ምዕራፍ 3 ቁጥር 2 ለእናንተ ስለ ተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል ይላል። ሰምተዋል ወይ እነዚህ ሰዎች? አይተዋል። ስለዚህ ቆላሲያስ መጽሐፍ ምዕራፍ 2 ቁጥር 1 ምን ይላል? ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት። ስለዚህ የመጽሐፍ ቅዱስ አስተማሪዎችና እኔ አንዳንድ የምስማመው ምን ላይ ነው? በፊቴን ስላላዩት ብሎ የሚላቸው የሎዶቅያዎችን። ይሄ መልእክት በዋነኛነት
ለሎዶቅያ አብያተ ክርስቲያናት ወይም ቤተ ክርስቲያን የተጻፈ ነው። ልክ የውቅያኖስን ጨርሳችሁ እስያ አህጉር ላይ ልትገቡ ስትሉ የምታገኙት ኤፌሶን ነው። ጠጋ እንዳላችሁ ሎዶቅያ ነው የምታገኙት። ብዙ ርቀት ሳትሄዱ 80 ማይል ላይ 100ኛው ማይል ላይ የምታገኙት ቆላሲያስ ነው። ስለዚህ ዞሮ ዞሮ ባጭር አማርኛ ቆላሲያስ መጽሐፍ ምዕራፍ 4 ቁጥር 16 ይህችን መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ስለዚህ አውሪዮ ጳውሎስ ሮም እስር ቤት ኦፊሻሊ ታስሮ በነበረበት ጊዜ በፍጥነት መልእክቱን እያስተላለፈ ያለበት ጊዜ ነው። ምክንያቱም ከዚህ በኋላ የቀረው ዘመኑ በህይወት አይደለም ወደ ጌታ የሄደበት ጊዜ ነው። ስለዚህ አንድ ጊዜ መልእክት ከጻፈ ሰውየው መረዳውን አንብቡታል። እየተቀባበሉ ሎዶቅያ ይነበባል፣ ከሎዶቅያ ወጥቶ ቆላሲያስ ይነበባል፣ ከቆላሲያስ ወጥቶ በኤፌሶን ከተማ ይነበባል። በዚያ ባሉ አውራጃዎች ሁሉ እየተዟዟረ ልክ የቆላሲያስን መልእክት ታውቃላችሁ፣ ፊልጵስዮስን፣ ፊሊሞናን፣ ኤፌሶንን በአንድ ሰው እጅ በጢቅቆስ እጅ ነው ሐዋርያ ጳውሎስ ከሮም እስር ቤት ወደ እስያ የላከው። ሁለተኛ ጢሞቴዎስና ከዛ ጋር ተያይዞ ያለው ሌላው መጽሐፍ ደግሞ አልወጣም ተብሎ ይታሰባል። ከአምስቱ መጽሐፎች ከእስር ቤት ሁለቱ መጽሐፎች አልወጡም፣ በጢቅቆስ እጅ አይደለም የሄዱት በሌሎች ሰዎች እጅ ነው የሄዱት ብለው የሚያስተምሩ ሰዎች አሉ፣ እንደዛም የሚናገሩ ሰዎች አሉ። ዞሮ ዞሮ ግን የምነግራችሁ ሐሳብ ምንድን ነው? ይሄ መልእክት የተጻፈው ለማንም በማንም ይጻፍ፣ በመንፈስ ቅዱስ አማካኝነት መልእክቱ ለኛ ይጻፍ። በቃ ኮንክሉዥን ብለን አንድ ኮንክሉዥን የምንሰራው ይሄ መልእክት በማንም ይጻፍ፣ መልእክቱ ለኛ ይጻፍ። ብዙ ጊዜ መጽሐፍ ቅዱስ ባይ ዘ ወይ ስማርም ሳስተምርም መንፈስ ቅዱስ በጻፊዎቹ አማካኝነት ለኔ ሊነግረኝ ከፈለገው ሐሳብ ጋር እንጂ ከሌላው ጋር አይደለም። እኔ እሺ የመልእክቱ ይዘትና ዓላማ ብላችሁ ጻፉ። ይሄንን መልእክት የሚሰማ ሰው ካለ በጣም የምነግረው ሌላው መሰረታዊ ጉዳይ ሐዋርያው ጳውሎስ የኤፌሶን መልእክት የጻፈበት ምክንያት አንድ ዋና ምክንያት አለ። እነዚህ በእስያ ያሉ አብያተ ክርስቲያናት ያላቸውን ይዘው ጠብቀው መቆየት እንዲችሉ ነው የጻፈላቸው። ያላቸውን ይዘው ጠብቀው መቆየት እንዲችሉ በተለመደውና በሚታወቀው የሐዋርያው ጳውሎስ ረጅሙ ጸሎት በፍቅርና በእምነት በረከት ለወዳጅ ብቻ በሚነገር ምስጢር በራስና በአካል አንድነት ሕግን በጸጋ አሮጌውን ሰው በአዲሱ ሰው በሚሽር በጢቂቆስ እጅ የተላከ የግዞት ቤት መልእክት ነው የኤፌሶን መልእክት። ሰውየው ሲታሰር ተከታታይ መጽሐፍ ይጽፋል፣ ሲፈታ ኮንፈረንስ ነው። ሲያስወጡት ድብልቅልቅ አርጓቸው ይዘው ሲያስገቡት መጽሐፍ ይጽፋል። በፊልጵስዩስ ላሉ አማኞች ደግሜ ላለው በጌታ ደስ ይበላችሁ። ሁሉ ጊዜ በጌታ ምን አይራ ሰውየው መታወት ከንፈሩ አብጦ አይኑ በልዞ ሌላ ሰው እኮ ነው እየጠረገ በጌታ ውድ ደስ ይበል ሁሉ ጊዜ። ስለዚህ በአጠቃላይ አንድ ጎበዝ ጠንካራ ጥሩ አገልጋይ እንዲሆንልኝ የምፈልገው ወጣት እንዲጽፍ የምፈልገው የኤፌሶን መጽሐፍ ይዘት ኮንቴንት ውስጥ ያለው ኤሌመንት አሁን መነግራችሁ ያ ምንድን ነው ብላችሁ ከጠየቃችሁ፣ አንደኛ ረጅሙ የተለመደው የጳውሎስ ጸሎት በመግቢያው ላይ ተቀምጧል። ከዛ ሲቀጥል የፍቅርንና የእምነትን በረከት፣ ሲቀጥል በራስና በአካል መካከል ያለውን አንድነት፣ ለወዳጅ በሚነገር ምስጢር፣ ሕግን በጸጋ አሮጌውን ሰው በአዲሱ ሰው በሚሽር፣ እነዚህ ናቸው አጠቃላዩ የኤፌሶን መጽሐፍ ዋና ነጥቦች። ፍቅርና እምነት፣ ራስና አካል፣ ሲቀጥል አሮጌው ሰውና አዲሱ ሰው፣ ሲቀጥል ሕግና ጸጋ፣ እነዚህ ነጥቦች ናቸው። ከዛ ባለፈው ሁኔታ ደግሞ በሚገርም ሁኔታ የሚነግራቸው ሚስጥር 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 እያለ የሚናገረው ሐሳብ አለ። ሚስጥር ለወዳጅ ነውና የሚነገረው ለወዳጅ በሚነገር ሚስጥር፣ እነዚህን መሰረታዊ ይዘቶች ይዟል። መጽሐፉ የግዞት ቤት መጽሐፍ ነው፣ የእስር ቤት መጽሐፍ ነው። ታውቃላችሁ፣ በጣም የሚያስደንቃችሁን ነገር ልንገራችሁ። ዛሬ እኔን የባረከኝና የፈወሰኝ መልእክት፣ በዛን ዘመን አንድ ሰው እስር ቤት ሲታሰር በጣም ነውር ነው። ብዙ የሚደርስበት ማህበራዊ መገለል አለ። እንደ ነውር ነው የሚቆጠረው፣ እንደ ኃጢአት ነው የሚቆጠረው፣ ማንም አይፈልገውም።
እሱ ብቻ አይደለም የታሰረውን እስረኛ የሚያቁ ሰዎች እንደማያቁ ሁሉ አክት ያረጋሉ። ለዚህ ነው አውራ ጳውሎስ በኤፌሶን መጽሐፍ ምዕራፍ 3 ቁጥር 13 ላይ በመከራዬ እንዳትታክቱ ክብራችሁ ነው። የታሰርኩት በወንጀል አይደለም በወንጌል ነው። ብዙ እስረኞች እስር ቤት ሲገቡ ሰዎች ይጸየፏቸዋል፣ ማህበራዊ ህይወታቸው ይቋረጣል፣ አይፈለጉም። ብዙ ታሪካዊና ማህበራዊ መዘዝ በህይወታቸው ላይ ይመጣል። ስለዚህ አውራ ጳውሎስ በሚገርም ሁኔታ በመልእክቱ ሁለት ተከታታይ ምዕራፎች ላይ በመጀመሪያዎቹ ቁጥር ላይ ለምን እንደታሰረ ምክንያቱን ይነግራቸዋል። አንደኛ ስለናንተ ስለአዛብ ነው እስረኛ የሆንኩት ይላቸዋል። ምዕራፍ 3 ቁጥር 1 ላይ በቢዝነስ አይደለም የታሰርኩት፣ በቅፈላ በፋት አይደለም፣ በታክስ አይደለም፣ ሳጭበረብር ተገኝቼ አይደለም የታሰርኩት ይላቸዋል። ምዕራፍ 3 እንደዚህ ይላል፣ ስለዚህም አዛብ ስለሆናችሁ ስለእናንተ የክርስቶስ ለእናንተ ነው የታሰርኩት ይላቸዋል። እንደውም ታቀላችሁ አንዳንድ መጽሐፍ ሳነብ የሐዋርያው ጳውሎስ ስራትና ድብደባ ስለበዛ አሁንስ አላበዛውም ወይ? ምን አይነት በሽተኛ ነው? ምን አይነት ችግር ያለበት ሰው ነው? እግዚአብሔር እንዴት የሚጠላው ሰው ነው ብሎ ሁሉም ያወራሉ። ከአመት አመት እስር ነው፣ ከወር ወር እስር ነው። ቢወጣ ጦርነት ነው። ሰውየውን ተሸክመውት ዘንቢል የሚበቃው ሰውዬ እኮ ነው። በዘንቢል አድርገው በመስኮት የሚያስወጡት ሰውዬ ነው። ይዘውት ተሸክመው ሐሳብ አለኝ አየር ላይ ሆኖ ሐሳብ ይሰጣል። አንዴ ሰውየው ልቅልቅ ነው የሚያደርገው። ስለዚህ ስራቱ ስለበዛ መከራው ስለበዛ አንዳንድ ሰዎች ምን ይላሉ? አልበዛም ወይ ይላሉ። ስለዚህ አውራ ጳውሎስ ምን ይላቸዋል? እወቁልኝ። በኤፌሶን መጽሐፍ ላይ ከሚያብራራቸው መሰረታዊ ነጥቦች መካከል አንዱና ዋንኛው መልእክቱ የታሰረበትን ምክንያት ነው። ስለናንተ ነው የታሰርኩት። ምክንያቱም በዛ ዘመን መታሰር ውርደት ነው። ማህበራዊ መገለል ይደርስባል። የሚደርስብህ የስነ ልቦና ጥቃት አለ። ጳውሎስ ምን ይላቸዋል? ስለናንተ ነው የታሰርኩት። በዚህ ምክንያት እንዳታክቱ፣ ክብራችሁ ነው። ጳውሎስ ታስሯል ብሎ ቢሏችሁ ውርደት እንዳይሆንባችሁ እንዳታፍሩ። እንደውም ታስታውሱ ከነበረ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 1 ከቁጥር 15 እስከ 18 ላይ ፊሎሎጎስና ሃርኔጌስ የሚባሉ ሰዎች ከጳውሎስ ጋር አብረው አጅበው ይሄዱ ነበር። ተቀላጩ የጳውሎስ አጃቢ ነበሩ። አንድ ሰሞን ማን ኦፍ ጋድ እያሉ ይከተሉት ነበር። ሲያስ ማን ኦፍ ማን ነው ተቀለበሱ። ሰዎች ተቀለሱ። ሰው ገብተው ተቀልበሰው አግብተው አለ። አውጣ እስቲ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 15 በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ለምን? በሰንሰለት ያላፈረም ሰውየው ሌላ እኮ አምባሳደር ሐዋርያ የሚባል ሰው የላከውን ባለጠግነት ለማሳየት የወርቅ ሰንሰለት ይዞ ነው የሚመጣው። የወርቅ በዚህ ብራስሌት ታርጎ ሀብታምነቱን ለማሳየት ነው የሚመጣው። ጳውሎስ ሐዋርያ ነኝ ብሎ እጁ ላይ ሰንሰለት፣ እግሩ ላይ እግር ብረት ከሸሸሽ እያለ አውጡትና ክሱን ይናገር ሀሳቡን ይናገር ሲባል ከእስር ቤት ሲወጣ ወርቅ አይደለም ይዞ የሚወጣው፣ ሰንሰለት ነው ይዞ የሚወጣው። ሲያዩት አላቆም ይላል። በስመ አብ ወልድ መንፈስ ቅዱስ ይላል። ከእኔ ፈቀቅ አሏልና። ሌላኛውን ቤተሰብ ግን ምን ይላል? እግዚአብሔር ይስጠው ብዙ ቀን አሳረፈኝ አላፈረብኝም ይልና፣ እሱ ብቻ አይደለም ይለው፣ ሮም ፈልጎ ጠየቀኝ ይላል። በዛ ዘመን እስረኛ መሆን ነውር ነው፣ ማንም አይጠይቅም። ይሄ ሰው ግን እግዚአብሔር ደስ ለቤተሰቡ ምሕረት ይስጣል። ጳውሎስ ጠየቀኝ፣ ፈልጎ ጠየቀኝ። የታሰረበትን ምክንያት ይናገራል ጳውሎስ። በወንጌል ምክንያት ነው የታሰርኩት፣ በወንጀል አይደለም። ለጥቅም አይደለም፣ ለጥቅማችሁ ነው፣ ለእናንተ ብዬ ነው የታሰርኩት ይላቸዋል። ሁኔታን የሚያልፍ በወንጌል አላፍርም አለ ጳውሎስ። እሱ ብቻ አይደለም፣ ምዕራፍ 6 ቁጥር 20 ላይ ምንድን ነው የሚለው? ስለ ወንጌል ነው የታሰርኩት ይላል። ምዕራፍ 4 ቁጥር 1 ላይ ሰውየው አሳስቦታል። ብዙ ጉዳይ ይወራል። እስያ ላይ ጳውሎስ ሸቤ ገብቷል ይላል። ምን አድርጎ ነው የገባው ሲባል፣ አለ ደግሞ ምቀኛ ሸረኛ ፈልፈልቷል። ጳውሎስ በሄደበት እየተከተለ ተንኮል ይሰራል። እወቁ አለ። ለእናንተ ነው የታሰርኩት። ደግሞ በስራት ያታፍሩማል። ክብራችሁ ነው፣ ክብራችሁ ነው አለ። ወንጌል ክብር ነው የሚል ሰው አሜን ይበል። ክብራችሁ ነው። ምን አይነት ሰው ነው? በጣም ይደንቀኛል።
እሱ ታስሮ ሜዳ ቆሞ በወረቀት ነው ሜዳው ቆፖሉስ በግሩ ሜዳ ቆሞ ወረቀት ይላል ሰው ዮና ይዙት በመስቆት ተክሎ ነው ያቀበለ በትበት ነው ያረጋቸው ይሄው በእኛ ዘመን እንኳን ይበየ በጠበጣቸው አንተ የሮሜ መጽሐፍን አንብውስቲ የሮሜ መጽሐፍኩ ይሄን የሚያል የገንበኛ መዶሻ ነው እሱን ማንበብ ጀመርክ ማለት ከቤተ ክርስቲያን መድረክ ላይ ሃይማኖት ድርምስብሱ ነው ተው ድርምስ ጠረግር ካርጎ ነው የሚሸኘው መልእክቱ በግሪክ ቋንቋ ቢጻፍም በአይሁዳዊ ማንነት ነው የተጻፈው ወንጌል በፍጹም አይታፈርበት ታስር ያለው ለወንጌል አለ ምንም በእኛ ዘመን ብንከስር ዋጋችንን ገንዘብ ብናወጣ ልጅነታችንን ብንሰጥ ከኛ በፊት የቀደሙ አባቶች ከከፈሉት ዋጋ አንጻር ቢሲነጻጽር ምንም ማለት አይደለም ዩ ያንግ ጄነሬሽን ቸርች ብትመጡ ብትመላለሱ ጫማ እየጨረሳችሁ አይደለም ሰው ዘመኑን ጨርሷል ለክርስትና በሳት ተቃጥሏል ባንበሳ ተበልቷል ተዘቅዝቆ ተሰቅሏል እስር ቤት ዘመኑን አሳልፏል ጨለማ ቤት አንድ ባንድ በሆነችው ሐሳብን አትቀየርም እንኳን ልብስን ሮም እስር ቤት ውስጥ አልሰማችሁኝም ሮም እስር ቤት ውስጥ እንኳን ልብስን ሐሳብን አትቀየርም አንድ ባንድ ነች እንዴ ብለ እንዴ አትልም እዛ ቤት ሆኖ የሚጽፍላቸው መልእክት የሚያስደንቅ ዓለምን ድብልቅልቁን የሚያወጣ መልእክት ይጽፍላቸው አይኖቻችሁ እንዲከፈት ጸልያለሁ እንዲከፈት ጸልያለሁ አሁን እዚህ መጣችሁ ይሄን መልእክት ስትሰሙ ሌላ 5000ኛ ሌላ 6000ኛ ሌላ 7000ኛ ቸርች ፕላንት ለማድረግ እዚህ ከተሰበሰብን ከንቱ ድካምና ከንቱ ፖለቲካ ነው በደንብ ስሙ ውሃ ውስጥ የገባ ስፖንጅ ስትጨምቁት ውሃ እንደሚወጣው ልክ እንደዛ ከዚህ ስትወጡ ከውስጣችሁ ለትውልድ የሚቀዳ የቃል ፍሰት በኢየሱስ ስም ይጨመርላችኋል አትጠራጠሩ አትጠራጠሩ እንደ ቀልድ የተነነ ውሃ ነው እንደ ጎርፍ ምድር ላይ የሚወርደው ግን አንድ ነገር ልንገራችሁ 31 ምዕራፍ እዮ መጽሐፍ ላይ አውርተው ያላመጡትን እግዚአብሔር ኤሊሁም 5 ቻፕተር አውርቶ እግዚአብሔር መጣ ሰማይ ልንገር ዮናታን ወይም ሌላው 40 ዓመት ፈጅቶበት አልተሳካም ማለት አንተ የግድ 50 ዓመት ሊፈጅ ይገባል ማለት አይደለም እጸልይላለሁ የብዙዎቻችን የ30 ዓመት ድካም በሚቀጥለው 3 ዓመት እግዚአብሔር እጅ ያስገባል ጳውሎስ መልእክት ሲጽፍ ጳውሎስ ትምህርት ሲናገር ጥላቶች ሁሉ የክርስቶስና የመስቀሉ ጥላት ድጋይ ዝም እንደሚል እንደዛ ዝም እንደሚሉ ከዚህ በኋላ ስትሄድ ታክሲ ውስጥ መስራ ቤት የሥራ ቦታ ቤተሰብ መካከል ከቃሉ ፍሰት የተነሳ የወንጌል ጥላት እንደ ድንጋይ ዝም ይላል በኢየሱስ ስም ይሆናል ይሆናል ብዙ ጊዜ ብዙ ጊዜ የእግዚአብሔርን ቃል ሳጠናና ሳገለግል ለኔ የሚሰጠኝን ፋይዳ አይቻለቅም ቃሉን ስመለከተውና ሳየው ለሌላው የሚሰጠውን ፋይዳና ጥቅም ስመለከት ውስጤ በአቅም ይሞላል የእግዚአብሔርን ቃል እንድታጠኑና እንድትማሩ መፈልገው ምን ኪሴ ውስጥ ይከታል ምን ቤቴ ውስጥ ይገዛል ምን በህይወቴ ላይ ይጨምራል ብላችሁ ሳይሆን በሀገሬ ላይ በትውልዱ ላይ በምድር ላይ በቤተ ክርስቲያን ላይ ብላችሁ እንድትማሩና እንድትሰሙ ነው ፈልገው ስትቀበሉ ስትጽፉ ስትማሩ ስታጠኑ ካልኩሌት ልታረጉ የሚገባው የናንተን የኢኮኖሚ ሁኔታ የገቢ ሁኔታ ምናምን አይደለም ካብላይ ክርስትና መውጣት አለብን አብላኛ በላይ አጠጣኛ አጠጣኝ ስምንትን ሊሊ ቲቲ ኪቲ ቢቲ ምናምን ይያል መደዳውን ስምን ስንጠራኛ አንኖርም ያንኖርም የማንንም ስም አያዘልቅም የኢየሱስ ስም ነው ያዘልቀው አሜን ፓል አያለው ምን ታያለ በሉኛ 30 ደቂቃ ሻይ ለመጣከ ተቀመጣችሁ ካንድ ያንግ ኢንጂነር ላይ ስልባቦት እንደሚነሳ ዓለማዊነትን ትገፋላችሁ የኤፌሶን መጽሐፍ ተመራችሁ ስታበቁ አልኳችሁ ዓለምን እንድትጠሉ ዓለምን እንድትንቁ ጌታን እንድትናፍቁ ወደ ሰማያ ሰማያት እንድትነጠቁ እንደሚያረጋችሁ እንደዛ በእነዚህ ቀናቶች በጌታ በኢየሱስ ስም መሬቱን ለቃችሁ ጥልቅ ወደ ሆነ የቃል መገለጥ ትገባላችሁ ጳውሎስ እንደዚያው ሶስተኛ ሰማይ ሄድኩ አለ ቮካብለሪ የሌለውን ድምጽ ሰማው አለ የሚገርም እውነት ተቀብያለሁ ብነግራችሁ አትችሉትም አትቋቋሙትም አለ እነግራለሁ በሚቀጥለው ዘመን መጽሐፍ እንጽፋለን ትምህርት እናስተምራለን አንተ ተዘምራለህ ትናገራለህ ነገስታት የማይቋቋሙት መገለጥ በአፍ ይሆናል ከተለመደ ውጪ ያልተለመደ መገለጥ በሕይወት ይገለጣል
ጳውሎስን መልክ ሲጽፍ አዲስ ኪዳን የለም ጳውሎስን መልክ ሲጽፍ ኤፌሶን የለም ሮሜ የለም ተሰሎንቄ የለም ቆላሲያስ የለም ጳውሎስ ሰማይ ንገር በ7436 ፊደሎች በ1756 ቃላቶችና በ155 ቁጥሮች ዓለምን የሚደበላልቅ መጽሐፍ ከጻፈ ከዚህ በኋላ 3 አመት ከተቀመጥክ 30 አመት የኢትዮጵያን ታሪክ የሚቀይር የቃል መገለጥ በኢየሱስ ስም ይፈሳል ከውስጥ ሰሙን ንገራችሁ የነሚያ መጽሐፍ ካስተር መጽሐፍ መጽሐፉን ስታዩት ካስተር መጽሐፍ ቀጥሎ ነው ያለው እንደዚህ መጽሐፉን ስትገልጡት የነሚያ መጽሐፍ ያለው ከአስተር መጽሐፍ ቀጥሎ ነው ያለው ነገር ግን ታሪካዊ ክንውኑ ያስተር መጽሐፍ ከነሚያ መጽሐፍ በ30 አመት ይቀርማል ያስተር መጽሐፍ ከነሚያ መጽሐፍ ባስተር ህይወት የተደረገው ነገር በ30 አመት ከነሚያ ይቀርማል ባስተር ላይ የነበረ የሞገስ መንፈስ በሷ ዘመን አሮስቶ ዲቢቶሎ ልጫ ቢጫ ቀይ ሰማያዊ ጫያለው ጫያለው በልታ እንድትሞትና ቤተ መንግስት ካቶክ እንድትሄድና ሽቶ እንድትቀባ ብቻ አርጎ አሳይሆን ያበቃው ከ30 አመት በኋላ በእስራኤል ምድር ለሚነሳ የጽርቅ ጥያቄ የቅጥር ጥያቄ ለጀነሬሽኑ መልስ የሚሰጥ ሞገስ ነበር በላዋ ላይ ነበር ስማይን እንገረ በዚህ አመት በላያችን ላይ የሚፈሰው ቅባት በልተን ጠጥተን አብሮን የሚሞት ሳይሆን ለሚቀጥለው የልጅ ልጆቻችን ጨለማን የሚገፍ ስራትን የሚፈታ ድንቅ መልእክት ሆኖ ይወጣል ለሚል አሜን ይባል አው በቃ አለቀ ሬንጅ ሮቨር ራቫ 4 ካዲላክ የፈለከው መኪና ብትነዳ ከ30 አመት ወይ ከ40 አመት በላይ አትነዳ መልእክት ግን ከውስጥ ቢቀዳ ለአመታት የሚፈስ ታላቅ ነገር በህይወት ይሆናል ነገር እንደዚህ ነው ባስተር ላይ የነበረ የሞገስ መንፈስ ባስተር ላይ የነበረ የእግዚአብሔር መንፈስ ከ30 አመት በኋላ በነሚያ አማካኝነት ቅጥሩን እንደሰራ ዛሬ ማታ ባንተ ላይ የሚሆነው ቅባት የምድሪቷን ቅጥር ይገነባል ያገሪቷን ትውልድ በኢየሱስ ስም መስራት ይጀምራል ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ወንጌል ባንተ ዘመን በእውነትና በኃይል ይከለጣል ስለዚህ እምጸልየው ትውልድ እንዲነሳ እምጸልየው በእግዚአብሔር ቃል የታጠቀ ነው አሜን በል ከዚህ በኋላ ኤልሳ ኤልያስ ከጨረሰበት እንደጀመረ ኤልያስ ባህር ከፍሎ ሲጨርስ ኤልሳ ባህር ከፍሎ እንደጀመረ ከዚህ በኋላ የሚነሳው ትውልድ ከዜሮ የሚጀምር ሳይሆን አሁን ካለው ክብር የሚቀጥል አሜን ስለዚህ የኤፌሶን መጽሐፍ እየተማርክ በርክ ቁጥር በፍቅርና በእምነት በረከት በራስና በአካል አንድነት ለወዳጅ በሚነገር ምስጢር እግዚአብሔር የባረከ እንደ ወዳጅ እንደ ምስጥረኛ በጆሮ ሹክ ይያለ እየነገረ እየጻፍክ እየከበልክ ቃል ካፍ ሲወጣ እንደ ስለታም ሰይፍ ይሆነ እንደሚባላ ሰዓት ይሆነ ጨለማን እየገፈፈ ሰዎች አፍን ቃል ለመታኒትነት እየፈለጉ መትመም ይጀምራሉ አትጠራጠረኝ ንማርን እንደሚከብ እንደዛ ፍጥረት አንተን ከዚህ በኋላ ይከባል ስለዚህ በዚህ ሁነት እንድትሞሉ ፈልጋለሁ በዚህ ሁነት እንድትታጠቁ ፈልጋለሁ ዓለምን የሚያስንቅ ጌታን የሚያስናፍቅና በሚገርም ሁኔታ ወደ ሰማያት ሰማያት የሚነጥቅ ድንቅ ትምህርት ነው የኤፌሶን መልእክት ሃሌሉያ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክ ይባረክ ብሎ ሲል የበረከቱን አይነት ይነግረናል የበረከቱን ልክ ይነግረናል የበረከቱን ስፍራ ይነግረናል የበረከቱን ምንጭ ይነግረናል